እኔ ይሄንን ነገር ዛሬ ውስኪ ባልጠጣ ምን ሆናለሁ? እኔ እኮ ውስኪ እንድጠጣ ሰላም የሰጠኝ ይሄ ከጎን የነበረው ወጣት ልጅ ሄዶ እዛ ህይወቱን ስለሰጠ ነው። ዘርፎር ይሄ ይቅርብኝ። የተለዩ ባህሪያት አሉት፣ ግን ከዛ ባሻገር አሁን ኢትዮጵያ ውስጥ ያለውን ሁኔታ ለመግለጽ ወር የአዘቦት የኢኮኖሚ እንቅስቃሴ ላይ አይደለንም። ኢን ዘ ሴንስ ዳት ይሄ ሁሌ የምናደርገውን ነገር እያደረግን የምንቀጥልበት ሳይሆን ከሌላው ጊዜ የተለየ ነገር ሲገጥምህና በአጠቃላይ በኢኮኖሚው እንቅስቃሴ ላይ የመንግስትን የተወሰነ ሀብትና ሪሶርስ የምትጠቀምበትን ሁኔታ አማራጩን በተወሰነ ደረጃ ያ አስቸኳይ ጊዜ ኦር ያ የአደጋ ጊዜ ያንን የአደጋ ጊዜ ለመወጣት ብለህ የምትወስዳቸው እርምጃዎች ሌላ ጊዜ ከምታረገው የተለየ ነገሮች እንድታረግ ይጠይቃል። የመንግስቱን ወጪ ያወጣት ይቀይረዋል። የኢኮኖሚውን ሚዛን ለምሳሌ ከአጠቃላይ ምርቱ ምን ያህል ወደ ፍላጎትን የጊዜያዊ ፍላጎትን ለማርካት ወይም ኮንሰምፕሽንን ላይ ምን ያህሉን ታውለው ነበር፣ ያ አስቸኳይ ጊዜ ይህንን ይቀይረዋል ወይ? ለምሳሌ በጦርነት ሁኔታ ከአጠቃላይ አመታዊ ምርትህ ኮንሰምፕሽን የምትለው ፍጆታ የሰው ፍጆታ የተወሰነ ፐርሰንት ነው። ሌትስ ሴ 10-15 ነው ዩዥዋሊ ወደ 60-70% የሚይዘው ኢኮኖሚ በብዙ ሀገሮች ኮንሰምፕሽን ነው። ያ ፍጆታ አስቸኳይ ጊዜ መጥቶብህ ድንገተኛ አደጋ በሚደርስበት ጊዜ ከዛ ወስደህ ወደዚህ አስቸኳይ ጊዜውን ለመወጣት ወደምታውላቸው ጉዳዮች ሪዳይሬክት አደርጋለሁ ወይም ትቀይሰዋለሁ ወደዛ አቅጣጫ እንደሄድ። ሶ ጦርነት ወይም ሌሎችም አደጋዎች፣ ማንኛቸውም አደጋዎች በሚኖሩ ጊዜ በአንድ ማህበረሰብ ውስጥ ያ አደጋ የግድ የሚለው የኢኮኖሚ አጠቃቀም ለውጥ ያመጣል። ቢኮዝ ያ አደጋ የሚባለው ሁልጊዜ የሚሆን ነገር አይደለም፣ በድንገት የመጣብህ ነገር ነው። ያንን ነገር ካልተወጣህ የበለጠ ችግር ውስጥ እንደምትገባ ካወቅ ያንን ነገር መወጣት ዋና ኃላፊነት ይሆናል። ለምሳሌ ጦርነት፣ አሁን እኛ የገጠመን አይነት ጦርነት ከምንም ነገር በፊት ይህን ጦርነት ማስቆም አለብህ፣ ይህን ጦርነት ማድረግ አለብህ፣ አለበለዚያ ቀጣይነት ያለው ውድመት ነው እያስከተለብህ መሄደው። ስለዚህ ያለህን ሪሶርስ በተወሰነ ደረጃ ወደዛ ጊር ታደርጋለህ። ከፍጆታ ከምናምን ነገር ወስደህ ወይም ከኢንቨስትመንት ከምናምን ወስደህ ወደዛ ታወራለህ። እና እንደነኛ አይነት ሁኔታዎች በአጠቃላይ የአደጋ ጊዜ ሁኔታዎች እንደ ቀጣይነታቸው ምን ያህል ይቆያሉ ምናምን የሚለው ሁሉ ማተር ያደርጋል። የአደጋ ጊዜ ሁኔታዎች የሚያደርጉት አጠቃላይ የኢኮኖሚ እንቅስቃሴህን አቅጣጫ ያ አደጋ እስኪያልፍ ድረስ ለየት ያለ አቅጣጫ እንድትከተል የሚያስገድዱ። ስለዚህም የአዘቦት ጊዜ የኢኮኖሚ እንቅስቃሴ ሳይሆን ከዛ ለየት ያለ የኢኮኖሚ እንቅስቃሴ በሚገጥም ጊዜ ነው የአደጋ ኢኮኖሚ የምትለው። ጦርነት አንድ የዚህ አይነት አደጋ እንትን ነው። ግን አሁን እንዳልኩ ቅድም የኢትዮጵያ ሁኔታ ችግሩ ከፊታችን በኢኮኖሚው ዙሪያ ያለው ችግር ጦርነቱ ያመጣው ችግር በአንድ በኩል አለ፣ ትልቅ ችግር ነው። ብዙ መሰረተ ልማቶች የወደሙበት፣ ትምህርት ቤቶች የወደሙበት ያ ሁኔታ አለ። መንግስት ለጦርነቱ ሌላ ጊዜ ለምሳሌ ለወታደራዊ ፍጆታ ከሚያውለው የበለጠ ማውጣት ይገደዳል። ግን የገጠመን ችግር ከዛም በላይ ነው። በተወሰኑ አርብቶ አደሩ በሚኖርባቸው አካባቢዎች፣ በቆላማ የሀገሪቱ አካባቢዎች የተወሰነ የድርቅ ችግር አለብን። እሱን አንድ ለዛ አስቸኳይ ጊዜ መልስ የሚጠይቅ ስለሆነ በተወሰነ ደረጃ ሪሶርስህን እዛም ላይ እንትን ማድረግ አለብህ። ከግጭቱ ጋር በተያያዘ የዓለም አቀፉ ማህበረሰብ የሚሄድበት አቅጣጫ አለ። ያ እንደ ኢትዮጵያ ያለ ብዙ የፍጆታ እቃውን ከውጭ የሚያስመጣ ሀገር በውጭ ምንዛሪ በኩል የሚገጥመው ችግር አለ። ሶ እነኝን ሁሉ ቁጭ ብሎ አጠቃላይ ያለውንና ሊመጣ የሚችለውን ሁኔታ አይቶ የኢኮኖሚውን አቅጣጫ ያንን ጊዜያዊ አደጋ እንድናልፍ የሚያደርገን፣ ግን በሌላ በኩል ደግሞ
በተቻለ መጠን ያንን አደጋ ህብረተሰቡ በጣም ሳይቸገር ልታደርገው የምትችልበትን መንገድ የምትፈልግበት አቅጣጫ እንድትይዝ ያደርግሃል። የዛ አይነት ሁኔታ ነው ያስቸኳይ ጊዜ ወይም የአደጋ ጊዜ ኢኮኖሚ የምትሉ። እዚህ ውስጥ አሁን ባለው ሁኔታ ምን ተገነዘቡ እርሶ? መንግስት እንዴት ያዋል የሚለውን ውጭ ያለው ሰው ሁሉም ነገር ከራሱ ኪስና ከራሱ ገቢ ከራሱ ኑሮ ጋር ነው የሚያየው። ግን በመንግስት በኩል አሁን እንዴት ነው እየተሄደ ያለው? አንድ አመት ማስቆጠር ቀላል አይደለም በዚህ አይነት ሁኔታ ውስጥ ነው። በሁሉም ይሄ በመጀመሪያ መለየት ያለብን ይሄ እንዲህ አይነት ሁኔታ ሲያጋጥም በኢትዮጵያ ውስጥ ብቻ የሚሆን ነገር ሳይሆን በአጠቃላይ ኢኮኖሚውን እንደገና ሪአጀስት የማድረግ ስራ ሁሉም ሀገሮች ይሰራሉ። የታወቁ ችግሮች አሉ። ለምሳሌ እንዲህ አይነት ግጭት ወይም የአደጋ ኢኮኖሚ የሚመጣ ጊዜ የሚቀየሩ ነገሮች አሉ። ለምሳሌ የመንግስት ፍጆታ ከሌላው ጊዜ በጣም ይጨምራል። ከህብረተሰቡ ኮንሰምፕሽን ይዞታ ከሚጨምረው በላይ እንደውም ከዛ ቀንሰህ መንግስት ማውጣት ያለባቸው እነኛ አሁን ለምሳሌ የአደጋ ጊዜዎች እንትን ላይ መንግስት ነው የሚረባረበው በአብዛኛው። መንግስት የመንግስት ኤክስፔንዲቸር ወይም የሚያወጣው እንትን ይጨምራል። ያንን ለማድረግ ብዙ አገሮች በእንዲህ አይነት ሁኔታ ላይ ታክስ ይጨምራሉ። ያንን ለመክፈል መንግስት እንዲችል ለማድረግ የፍላጎቶች በጣም ስለሚጨምሩ በመንግስትም በኩል በተወሰነ ደረጃ በከፍተኛ ደረጃ ስለሚጨምር የዋጋ ንረት ይከተላል። የትም አገሮች ብታይ ለአጠቃላይ የኢኮኖሚ እድገት የምታወጣው የኢንቨስትመንት መጠን ይቀንሳል። እነኚህ በሁሉም አገር እንዲህ አይነት ችግር በገጠማቸው አገሮች የሚሆኑ ነገሮች አሉ። እነኛ በኢትዮጵያ መሆናቸው አይቀርም። አሁን ካየህ በኢትዮጵያ ሁኔታ የመንግስት ፍላጎት በከፍተኛ ደረጃ ጨምሯል። በምን ምክንያት? አንደኛ ከዚህ ከጦርነቱ ጋር በተያያዘ እና ማነው ወያኔ ያመጣብንን ችግር ለመፍታት በሚደረገው እንቅስቃሴ የመንግስት ወጪ በከፍተኛ ደረጃ ጨምሯል። ለጦርነቱም ይወጣል፣ የፈራረሱ ነገሮችን የመገንባት ጉዳይ አለ፣ የመሰረተ ልማትን እንደገና በተወሰነ ደረጃ መልሶ እንትን የማቋቋም ስራ አለ፣ የተፈናቀሉ በጣም ብዙ ወገኖች አሉ፣ እነሱን ማቋቋም አለ። በዚህ ምክንያት በከፍተኛ ደረጃ የመንግስት ወጪ ይጨምራል። ከዛ በተጨማሪ ቅድም እንዳልኩት ከድርቁ ጋር በተያያዘ በአንዳንድ አካባቢዎች የመንግስትን እርዳታ የሚፈልገው ሰው መጠን በጣም እየጨመረ ሲሄድ የመንግስት ፍላጎት ይጨምራል። ይሄ በአንድ በኩል የመንግስት የወጪ ፍላጎት በከፍተኛ ደረጃ ይጨምራል። አሁንም ጨምሯል፣ ምንም ጥያቄ የለውም። ከዚህ በፊት ይሄ ሳይታሰብ መንግስት ይዞት የነበረው ባጀት አሁን ላለው ሁኔታ የሚመጥን አይደለም። በተወሰነ ደረጃ ያንን ባጀት ሪቫይዝ ማድረግ ይፈልጋል። ዘርፎር የመንግስት ወጪ ይጨምራል። ይሄ ምንም ጥያቄ የሌለው እንትን። የመንግስት ወጪ ሲጨምር አብሮ የሚሆነው ከየት ይመጣል ይሄ ገንዘብ? ወይ ከታክስ። ታክስ የምታደርገው ምንድን ነው? የህብረተሰቡን የማጥፋት ለፍጆታ የሚያጠፋውን እንትን በተወሰነ ደረጃ መቀነስ ነው። በመንግስት በኩል ታክስን የመጨመር ፍላጎት አሁን እስከማውቀው ድረስ ያለ አይመስለኝም። ፍላጎት የህዝቡ የፍጆታ ፍላጎት በተወሰነ ደረጃ መቀነስ አለበት። ይሄ ምንም እንዲህ አይነት ሁኔታ ሲያጋጥም ወይ በመንግስት በኩል በታክስ ይቀንሰዋል፣ አለበለዚያ ህብረተሰቡ ራሱ የሚገባበት አሁን ለምሳሌ እንዲህ አይነት የአገር ችግር በሚገባ ጊዜ ህብረተሰቡ ኖ አሁን ይሄ የመረዳዳት የሶሊዳሪቲ ጊዜ ነው። የተወሰኑ ወገኖቻችን ጦር ሜዳ ሄደው በሚያልቁበት ጊዜ እኔን በሰላም እንድኖር በሰላም ስራዬን እንድሰራ በሚያደርጉበት ጊዜ እኔ የድሮን አይነት ኑሮ የድሮን አይነት ወጪ የድሮን አይነት የተዝናና ነገር ላለው ማለት ነው ማድረግ የለብኝም ብለው በተወሰነ ደረጃ ራሳቸውን ያቀባሉ። ያንን በምታቅም ጊዜ ፍላጎት አይንርም። ዘርፎር በተወሰነ ደረጃ የዋጋ ንረቱን ትንሽ ይቆጣጠርልሃል። ካልሆነ ግን ከገፋው ዜን መንግስት ምንም ምርጫ አይኖረው፣ አለበለዚያ የዋጋ ንረቱ ደግሞ ሌላውን የህብረተሰብ ክፍል በከፍተኛ ሁኔታ ስለሚጎዳው። ስለዚህ እነኚህ በሁሉም ሀገሮች በእንዲህ አይነት የአደጋ ጊዜ የሚፈጠሩ ችግሮች በመንግስት ኢኮኖሚ በማክሮ ኢኮኖሚው ላይ የሚፈጠሩ ችግሮች በኢትዮጵያም ተፈጥረዋል። ከሌሎቹ ግን የተለየ አንድ ነገር አለ።
ያ የተለየ ነገር ምንድን ነው? እንደኛ አይነት ደካማ የሆነ ኢኮኖሚ ብዙ ችግር ያለበት ኢኮኖሚ ብዙ የፍጆታ አቃውን ከውጭ በሚያስመጣ ጊዜ ዝም ብለህ ገንዘብ አትመህ መታ ይሄን ነገር እንት ልታረጋው አትችል። ማሁን አሜሪካ አደጋ ቢደርስበት ገንዘቡ ይሄ ሃርድ ከረንሲ የምትለው ስለሆነ አትሞ ያንን ችግሩን ሊወጣበት ይችላል። አይተህ እንደሆነ በኮቪድ የመጣ ጊዜ በኮቪድ አደጋ ጊዜ አሜሪካን መንግስት ከኮቪድ ጋር በተያያዘ ህብረተሰቡ ስራ መግባት የማይችልበት ጊዜ ቤቱ መቀመጥና በአጠቃላይ ኢኮኖሚው ሲናጋ ወዲያውኑ ወደ 3 ትሪሊየን ዶላር ነው አውጥቶ ለህብረተሰቡ እንደውም በእንትን ደረጃ ያሰጠው። ይሄን ማድረግ የሚችለው ኢቨንቹሊ እንትን ማድረግ ቢኖርበትም አትሊስት የራሱን ገንዘብ አትሞ ነው። የኛ አይነት ሀገር ብዙ ፍላጎቶቻችንን ከውጭ ማስመጣት ስላለብን ያ ደግሞ የውጭ ምንዛሬ በከፍተኛ ደረጃ ስለሚጠይቅ መቆጠብ ያለብህ አንድም በአጠቃላይ ፍላጎትህን መቀነስ ነው፣ በሁለተኛ የውጭ ምንዛሬ የሚፈልጉ እቃዎችን እና ፍላጎቶችን በከፍተኛ ደረጃ መጫን አለብህ። ቢኮዝ ያን ያለህን አነስተኛ ወይም የተመጠነ የውጭ ምንዛሪ የሚፈልጉ አዳዲስ እንትኖች አሉ። ፍላጎቶች ይመጣሉ። የተራቡ አሁን በዚህ በድርቅ ምክንያት የተራቡን ሰው ለማብላት በሀገር በደንብ በማታመርትበት ሁኔታና ስንዴ ከውጭ መግዛት ካለብህ ለዛ ወጪ ማውጣት አለብህ። ከጦርነቱ ጋር በተያያዘ በተወሰነ ደረጃ ለሌሎች የልማት ነገሮች ልታወላቸው የነበሩትን ነገሮች ወደዚህ because ሁሉ ነገር ጦርነቱ ፍላጎቱ ይሁን ያስቸኳይ ጊዜ ፍላጎቱ ይሁን የተፈናቀሉትን የማቋቋም በአብዛኛው የውጭ ምንዛሪ ነገር የሚፈልገው ነገር አለ። ስለዚህ ይሄ ተጨማሪ እዳ አለ። እንደ ኢትዮጵያ ባለ ሀገር የውጭ ምንዛሪው በጣም ውስን በሆነበት ይሄ ያውም እርዳታ ሰጪ ሀገሮች ከጦርነቱ ጋር በተያያዘ የያዙትን እንኳን ትንትተህ ነው ኢትዮጵያን ላይ ጫና ለመፍጠር የሚደረገውን እንኳን ትተህ እንዲሁ በአዘቦት ስራ እንኳን እና ስሜት ውስጥ እንኳን ቢሆኑ ያ የውጭ ምንዛሪ ፍላጎት በተወሰነ ደረጃ አጠቃላይ ወጪህን በአገር ደረጃ በብዙ መልኩ እንድትቀንስ የሚያደርግ ነው። ይሄ አንዱ ለእኛ እንትን መሆን ያለበት የተፈጠረብን አሁን የዚህ የአደጋ ጊዜ የአገር ህልውና ጉዳይም ስለሆነ የአገር ህልውና ጉዳይ ደግሞ በሰላም ሰርቶ ቤት መግባት በሰላም መኖርን የሚጠይቅ ስለሆነ ይሄን በሰላም ሰርቶ ቤት መግባትና ሰላም መተኛት እውን ሊሆን የሚችለው እነኚህ ወገኖቻችን ሄደው በጦር ግንባር በሚያደርጉት መዋደቅ ከሆነ ዘን እኔ በሰላም እንድሰራ ያደረጉኝን ሰዎች መርዳት መተባበር እኔ ከወጪ መቆጠብ ይሄ አሁን በሰላም ጊዜ ለምሳሌ ትልቅ ድግስ ደግሰ ሰርግ ልታደርግ ትችላለህ። በእንዲህ አይነት ያደጋ ጊዜ ግን ያ ፍጹም ተቀባይነት የሌለው የቅንጦት እንትን ነው የሚሆነው። ምክንያቱም ያ ሀብት በጣም ብዙ አንተ ትልቁን ድግስ ትተህ በትንሽ ቤት ሰዎችን ጠርተህ እንትን ብታደርግ ከዛ በላይ ያለው ወጪ ይሄ ያንተን ሰላም አንተ በሰላም ተኝተህ እንድታድር የሚያስፈልግህን ነገር እና የሶሊዳሪቲ ኢኮኖሚ ውስጥ መግባት አለ። በተወሰነ ደረጃ የመረዳዳት እና የመተሳሰብ ሁኔታ ውስጥ መግባት አለብህ። የመረዳዳት እና የመተሳሰብ ኢኮኖሚ እንቅስቃሴ ውስጥ ስትገባ ለምሳሌ ወታደሩን መርዳት የተፈናቀሉትን መርዳት ምናምን ብቻ ሳይሆን ራስህ የህይወት ዘይቤህን በተወሰነ ደረጃ መቀነስ አለብህ ኢኮኖሚውን እንትን ለመርዳት። ቢኮዝ በፊት አንተ ለቅንጦት ብለህ የምትጠቀምባቸው ነገሮች አሁን የሚያስከፍሉን ዋጋ በጣም በጣም ከፍተኛ በሌለን ገንዘብ ነው። አንተ ያሉ ኢትዮጵያውያን ይሄን ነገር ለመከላከል የወያኔን እንቅስቃሴ ለማስቆም ወደ ኋላ ለመመለስና ለአንዴና ለሁሌም ለሁለተኛ በዚህ አይነት መልክ እንዳይደገም የሚደረገውን እንቅስቃሴ ለመደገፍ ጦሩን ለመቀላቀል የሚወጣው የወጣት ብዛት በጣም ከፍተኛ ነው። ጦሩን ለመርዳት የሚደረገው እንቅስቃሴ በሁሉም በኩል ከዚህ በፊት ካየነው በጣም ከፍተኛ ነው። በግፊት ወይም በምናምን ሳይሆን በገዛ ፈቃደኝነት ነው እየተደረገ ያለው።
ይሄ የነበርንበት ነገር ምን ያህል አደጋ ውስጥ እንደከተተን ይሄ ደግሞ የገጠመን ባላንጣ ወያኔ የሚባል ባላንጣ ምን ያህል አገሪቱ ሊያፈርስ እየተንቀሳቀሰ እንደሆነና የዚህ አገር መፍረስ ሊያመጣ የሚችለው አደጋ በደም ሰውን አንቅቶታል። በዛ ምክንያት ብዙ እንቅስቃሴ ያያየን ነው። ግን በዘልማድ የምናገራቸው በሌላ በኩል በዘልማድ የምንሰራቸውን ነገሮች ለማቆምና ለመቀየር ገና ብዙ እንትን ያደረግን አይደለም። በእንዲህ አይነት ሁኔታ ላይ ያለ አገር ሊያደርጋቸው የሚገባ you know ይሄ አላግባብ የሆኑ የቅንጦት ወጪዎች ምናምኖችን በእንዲህ አይነት ጊዜ ቆም መቆጠብ ነው። በቃ አገር ችግር ላይ ነው፣ ይሄን አገር መታደግ አለብን ካል ዳው ብቻ አይደለም ለዚህ እንትን ማድረግ ያለው ገንዘብ በመርዳት ብቻ አይደለም። የሚረዱ አሉ ብዙ ባላንቶች። አወጣጣችን፣ አኗኗራችን፣ የምናደርገውን ነገር ሁሉ እያሰብን እንድናረግ የሚጠይቅ ጊዜ ነው። እኔ ይሄንን ነገር ዛሬ ውስኪ ባልጠጣ ምን ሆናለሁ? እኔ እኮ ውስኪ እንድጠጣ የሰላም የሰጠኝ ይሄ ከጎኔ የነበረው ወጣት ልጅ ሄዶ እዛ ህይወቱን ስለሰጠ ነው። ዘርፎር ይሄ ይቅርብኝ፣ እስኪ ይሄንን በጦርነቱ ለሚሳተፈው ይሁን ለተፈናቀለው ይሁን ለዘማች ቤተሰብ ይሁን ላውል የሚል ኢንቴንሽናሊቲ ይሄ አስቦ ማድረግ የሚጠይቅ ጊዜ ነው። እዛ ውስጥ አልገባንም። ደግሞ ይሄ የሚጠይቀው ለአሁኑ ብቻ አይደለም፣ ለሚቀጥሉት 2-3 ዓመታት ይሄንን አገር ኢኮኖሚ መልሶ ለመገንባት ብዙ ወገብ ቀበቶ ማጥበቅ ይጠይቃል። ከዚህ በፊት ስናረጋቸው የነበሩት አይነት ወጪዎች እንደ ልባችን የምናወጣበት ጊዜ አይደለምና ለዛ በስነ ልቦና ደረጃ መዘጋጀት አለብን። እኛ ከምንም ነገር በላይ የሀገራችን መኖርና መፍረስ እዛ ደረጃ ላይ ሲያደርሰን መንቃት ያለብን የአኗኗር ሁኔታችንን መቀየር ብቻ አይደለም፣ ከአሰራራችን ጀምሮ ሰዓት ከመጠበቅ ጀምሮ ይሄን እዚህ ያደረሰንን የዚህ አይነት ውርደት ውስጥ የጣለን ነገር ከጦርነቱም በኋላ መልሶ እንዳይመጣ በትምህርት ላይ ያለን አመለካከት ይሄ መሰረታዊ የሆነ የሞራል እንትናችን የከሰረበት አይነት ሁኔታ እንደ በፊቱ ዝም ብለን ደረታችንን እየመታን አይደለም፣ ውስጣችንን በደም ፈትሸን ምንድን ነኝ እኔ እንደ ኢትዮጵያዊ ምንድን ነው የሚጠበቅብኝ ብለን የምንጠይቅበት ጊዜ ነው። እና በብዙ መስክ ነው እንቅስቃሴ የሚያስፈልገን። በኢኮኖሚ እንቅስቃሴ ላይ ያሉ ሰዎች ከወትሮ በተለየ መስራት መቻል አለባቸው። ብዙ ትርፍ ሲጠብቅ የነበረ ነጋዴ ኦኬ፣ ይሄ ክፉ ጊዜ ነው፣ ዜርፎር ብዙ ትርፍ ከማግኘት ትንሽ ብቻ የሚበቃኝን አድርጌ ብሎ በእቃዎች ላይ የማይሆን ዋጋ መጨመር ምናምን እንዳያደርግ ገብቷል። ሁላችንም ሁኔታው የሚጠይቀው ስሜት ውስጥ መግባት አለብን። ሁኔታው የሚጠይቀው አመለካከት ውስጥ መግባት አለብን። ያን ካላደረግን አንዱ ነገር በአንዱ ነገር ላይ እየተደራረበ ችግራችንን የበለጠ ያባብሰውና ከዛ በኋላ ዝም ብለህ ከተውከው ደግሞ የውስጣችንንም አንድነትና እንትን አባላት ያ የት እንደሚያደርስ አይተነዋል። ከዚህ ጊዜ በላይ የአገር አንድነት፣ የማህበረሰብ ትብብር ምን ያህል እሱ በሚፈርስበት ጊዜ አገር ምን አይነት አደጋ ላይ ልትወርቅ እንደምትችል ብቻ ሳይሆን እያንዳንዳችን ህይወታችን ምን ያህል ሊዛባ እንደሚችል ነው ያየነው። ያ እንዳይሆን አመለካከታችን፣ አስተሳሰባችን፣ ከአመጋገባችን ጀምሮ ከአወጣጣችን፣ ከገንዘብ አወጣጣችን ጀምሮ ነው። ሁሉ ቦታ በመኪና መሄድ የለብንም። አንዳንድ ጊዜ በእግራችን መሄድ እንችላለን። በዛ ምክንያት ለነዳጅ የምናወጣውን ነገር መቀነስ እንችላለን። ይሄን ግን ለማድረግ ማሰብ አለብን። ይሄ ነገር ያስፈልገኛል አያስፈልገኝም ብለን የምንጠይቅበት ጊዜ ላይ ነን። በአወጣጣችን ላይ ጊዜው የሚጠይቀውን ለመሆን የሚያስፈልገው ሆ ብሎ መነሳትና እንደው አንነካም ብሎ እንትን ማድረግ ሳይሆን ከዛ ጋር አብሮ መሄድ ያለበትን ባህሪና የአኗኗር ሁኔታም በተወሰነ ደረጃ መቀበል አለብን። በኋላ ላይ ይመጣል ቅንጦቱ ምናምኑ፣ በኋላ ላይ ይመጣል ትልቁ ድግስ ምናምን። አሁን ግን አንችልም። አሁን እንደን ሌላ ነገር ይሄ ዋና ዋና የምንፈልጋቸው በተለይ ለምሳሌ ለገበሬው ለትራንስፖርቴሽን ለምን ከውጭ የምናስመጣቸው እቃዎች በሚገርም ሁኔታ በዓለም አቀፍ ደረጃ ዋጋቸው በጣም ጨምሯል። አሁን ማዳበሪያ ከ100% በላይ ነው የጨመሩ። ይታይ ያ ምን ማለት እንደሆነ በፊት 500-600 ሚሊዮን ዶላር ታወጣ እንደሆነ ማዳበሪያ ለመግዛት አሁን 1 ቢሊዮን ዶላር ሊያስፈልግህ ነው። ነዳጅ ዘ ሴም ቲንግ በጣም በከፍተኛ ደረጃ ጨምሯል። ስንዴ እንኳን በአቅሙ ከዚህ በፊት ስንገዛ ከነበረው
በጣም ጨምሯልና እንትኑ ችግሮቹ ተደራርበውብናል ማለት ነው። ከኛ ሀገር ከተፈጠረው እንትን ሙጪ ባለም አቀፍ ደረጃ ያለው የኢኮኖሚ እንትን መዘበራረቅ ችግሩ እንዲብስ አርጎታል። ስለዚህ ዝም ብሎ ጦርነት ስለሆነ ምናን ብቻ አይደለም፣ በአጠቃላይ በአገሪቱ ላይ ያለው የኢኮኖሚ ጫና ክፉኛ እንትን ያደረገ ለዚህ ጊዜ ደሞሱ ብቻ አይደለም። ቅድም እንዳልኩት ከዚህ አሁን ካለው ግጭት ጋር በተያያዘ ያለም አቀፍ ከዚህ በፊት ያለም አቀፍ ድጋፍ ባለም አቀፍ ደረጃ ድጋፍ ሲሰጡ የነበሩ አገሮች በከፍተኛ ደረጃ እንደበፊቱ የመቀጠል ፍላጎት የሌላቸው የሚያስመስል ነገር አለ። ጦርነቱን በሚመለከት በየቦታው ሰልፍ ሲደረግ አይተ እንደሆነ ጫናቹን እኛ ተውኛ በራሳችን እንሆናለን ምናምን ሚል የብሔረተኛነት ስሜት ይንጸባረቃል። እሱን ስታረግ አውቶማቲካሊ የሚሆነው ኦኬ፣ እነኚህ ሰዎች ጫና እንዳያረጉብን ከፈለግን በተወሰነ ደረጃ ያለብንን ችግር እኛው ራሳችን ኢትዮጵያውያን በአገር ውስጥ ያለንም ሆነ በውጭ ያለን ምን ሸፍንበት መንገድ ካላበጀን ዘን ያ ሁሉ ጩኸት ዝም ብሎ ነው የሚሆነው። የምር አይደለም፣ የውሸት ነው። መጮህ ሰልፍ ላይ ወጥቶ መጮህ ይቻላል፣ በጣም አስፈላጊም ነው፣ የሚሰጠው የፖለቲካ ጥቅም አለ። መሬት ላይ ግን ያለውን መቀየር ካልቻልክ መሬት ላይ ያለው ችግር ዝም ብሎ እየጨመረብህ ከሄደ ዘን ተመልሰህ እዛ አደጋ ውስጥ ይሄ የተሰባሰበውና የሀገሪቱን አንድነት የሚፈልገው ኃይል እንደገና በችግር ምክንያት እንትን ሊል ይችላል። ለዚህ ነው ጥንቃቄ የሚያስፈልገው። ለዚህ ነው በተግባር መሆን ያለበት ይሄ ነገር እንትን የምናደርገው። ይሄ ማለት ምን ማለት ነው? ቀደም እንዳልኩ የመንግስት ወጪ ይጨምራል። የሚጨምረው አዲስ በሆኑ ነገሮች ላይ ነው። ሶ ህብረተሰቡን ቀበቶን አጥብቅ ስንል መንግስትም በተወሰነ ደረጃ በማያስፈልጉ ነገሮች የሚያወጣቸውን እንትኑን መቆጠብ አለበት። ትንሽ የአገሪቱን አቅም የማይመጥኑ ነገሮች እናያለን። አሁን መንግስት አካባቢ በስብሰባዎች የሚወጡ ወጪዎች በጣም የቢሮ እድሳት ብዙ አለ እና እነኚህ አሁን አንዳንድ ጊዜ በሚኒስቴር ተብሎ 3-4 መኪና 5-6 ጠባቂ እንዲህ አይነት ነገር መኖር በአቅማችን መኖር አለብን። ህብረተሰቡን ደግሞ ቀበቶን አጥብቅ ስንል መንግስትም በተወሰነ ደረጃ አላስፈላጊ የሆኑ ወጪዎቹን መቆጠብ አለበት። ይሄ ነገር ተጀምሯል። በነገራችን ላይ አዲሱ ካቢኔ ከተቋቋመ ጀምሮ በጠቅላይ ሚኒስትሩም በካቢኔ ስብሰባም ተወስኖ እንደነኛ አይነት ወጪዎች በተቻለ መጠን እንዲቀንሱ፣ በተቻለ መጠን ለስራ የማያስፈልጉት ነገሮች ወይም ቀስ ብለን ልንደርስባቸው የምንችላቸውን ነገሮች እንትን እንዳይል የሚል የመንግስት አሰራር ወጪ ቆጣቢ መሆን አለበት የሚል አጠቃላይ መመሪያ አለ። በዛ መሰረት በመንግስት በኩል እየተሰራ ነው። በህብረተሰቡ በኩል ይሄ ዝቅተኛውን የህብረተሰብ ክፍል በሚመለከት ቅድም ያልኩህ ነው። አሁን እኮ እንደ ገማቹ ይለያያል እንጂ ወይ አስቸኳይ ጊዜ እርዳታ ወይ በሴፍቲ ኔት ወይ ከመንግስት እጅ የሚጠብቀው የሰው ብዛት ከ20 ሚሊዮን በላይ ነው አሁን ባለው ሁኔታ። በፊት ከነበረው 8-10 ሚሊዮን ከምትሉ ደብል ነው። እዚህ በቁም በምናምኑም ምክንያት ያ ራሱ በጣም ትልቅ የወጪ ጫና መጥቷል። ቅድም እንዳልኩ ደግሞ እነኚህ ነገሮች አሁን ከዚህ ለመውጣት እርሻችን በጠንካራ ሁኔታ መካሄድ አለበት። አሁን እንትን ሲመጣ ማዳበሪያ ያስፈልገናል። ማዳበሪያ ካላስፈለገን ዘን ምርት ሲግኒፊካንትሊ ይቀንሳል። እሱን መግዛት አለብን። በድሮ ደረጃ እንኳን ለመግዛት አሁን እንዳልኩህ በፊት ከምናወጣው በእጥፍ ነው እየሆነ ያሉ እና አንዱ የቆጣቢነትና ሁሌም መዝናናት የለብም፣ ሁሌም ጥሬ ስጋ መብላት የለብም፣ ሁሌም በተወሰነ ደረጃ የሰው ልጅ ራሱን ለእምነቱ ለምኑ ይቀንስ የለም። እንዲያውም ጾም የምትገባው እኮ ሁሌም መብላት የለብኝም፣ በተወሰነ ደረጃ ራሴን መቆጠባለን። አገር በምትፈልግህ ጊዜ ደግሞ ለእንዲህ አይነት ነገር አገር አሁን በፊት በነበረው ሁኔታ አይደለም። አስተሳሰባችን አመለካከታችን መቀየር አለበት። በነገራችን ላይ አመለካከታችን ኮንሰምፕሽን ላይ እዚህ ፍጆታ ላይ ብቻ አይደለም፣ ስራ እንዴት እንደምንሰራ ራሱ አስተሳሰባችን መቀየር አለበት። እንዴት ነው እንደዚህ አይነት ድህነት ውስጥ ሁሌ የምኖረው? እንዴት ነው እንዲህ አይነት ውርደት ውስጥ ሁሌ የምኖረው ብለን አሰራራችን፣ አስተማሪው የሚያስተምርበት እንደዴ፣ ተማሪው የሚማርበትን እንትን፣ የመንግስት ሰራተኛው ለማህበረሰቡ የሚሰጠው አገልግሎት እንደ ከዚህ በፊቱ ግቦ እየጠበቀ እንትን እያደረገ ዳኛው የሚፈርድበት ኦል ዲስ ነገር ነው መቀየር ያለበት። ከዚህ ስንወጣም ነው ወደፊት ስንሄድ ከዚህ አይነት ነገር ወጥተን ይቺ ሀገር ሁለተኛ እንዲህ አይነት ግጭት እንዳይኖርባት ፖለቲካውን ማስተካከል ብቻ ሳይሆን
እንዲ አይነት ለድህነት የሚዳርጉ አሰራሮችን አመለካከቶችን ፈንዳሜንታሊ መቀየር አለብን። ሶ ይሄን በጭንቅላታችን መያዝ አለብን። እንደ በፊቱ ልንኖር አንችልም። እንደ በፊቱ ልንሰራ አንችልም። እንደ በፊቱ የትምርት ፎር ኤግዛምፕል አሁን ነው ባለውበት የበፊቱ አይነት ትምርት እየሰጠን ልንቀጥል አንችልም። የትምርት ጥራት ከፍተኛ ደረጃ ወድቋል ካልን ዘኒያን ጥራት እንዴት እናሻሽላለን ብለን የትምርት ዘርፍ ውስጥ ያሉት ሰዎች ጋር ካስተማሪዎች ጋር ከወላጆች ጋር ተነጋግረን ከዚህ በፊት የነበረውን ይሄ በኩረጃ በማጭበርበር ፈተና በመስረቅ ምናምን የሚገኝ ትምርት የለም ብለን መነሳት አለብን። የውስጥ እልህ ይዞን ነው እቺ ሀገር እንደዚህ አይነት ቦታ ላይ የወደቀችው። ይሄ አጠቃላይ አሰራር በመበላሸቱ ነው። እሱን ማስተካከል አለብን። መንግስት የበኩሉን መስራት አለበት። ማህበረሰቡ ደግሞ በራሱ የበኩሉን መስራት አለብን። አሁን ቅድም ካልኩህ ጠያቂውም ከጠየቀው ይሄ በንግድ ውስጥ ያሉ ሰዎችን በሚመለከት ህብረተሰብ ሁሉ ማንድ አይነት ቢሆን ህብረተሰብ ችግር ውስጥ አይገባም ነበር። የዛ አይነት ሰዎች ስላሉ ናም እዚህ ጦርነት ውስጥ እኮ የገባ ነው። የወያኔ አይነት በሌላው ትከሻ መረማመድ የሚፈልግና ሌላውን ዘርፎ እሱ ተመችቶት ካልሆነ አገር ቢፈልግ ይፍረስ የሚል አይነት እኩ ኃይል ስለገጠመን ነው። በንግዱ ማህበረሰብ ውስጥ እንዲህ አይነት ሰዎች አሉ፣ ግን ሁሉም የንግድ ማህበረሰብ አይደለም። እንደነኛ አይነት ሰዎችን ጥንቃቄ ማድረግ አለብን። አንዳንድ ጊዜ በስሜትም በምናምንም የንግዱን ማህበረሰብ አላግባብ መፈረጅ አንዳንዱን መፈረጅ ሊኖር ይችላል። በጥንቃቄ ግን እያየን ይሄ አገሪቱ በሙሉ በአጠቃላይ መንግስት፣ ህብረተሰቡ ቀበቶን ማጥበቅ አለበት በምንል ሰዓት የእጥረት አንዱ የጦርነትና የአደጋ ጊዜ ኢኮኖሚ አንዱ የሚመጣው እጥረት ነው። ቅድም እንዳልኩህ እነኝም ብዙ ከውጭ የምናመጣቸውን ነገሮች ማስገባት ምናምን ስለማንችል እጥረት ይመጣል። ያንን እጥረት ተጠቅሞ የተለየ ትርፍ ለማጋበስ የሚፈልጉ ሰዎች ይኖራሉ። እነኝን መንግስት በደንብ መቆጣጠር አለበት። ህብረተሰቡም እውነተኛ ማስረጃ ካለው እነኛን ማስረጃዎች እያቀረበ መንግስትን እንትን ማድረግ አለበት። ይሄን ደግሞ ስናረጋየ ሌላው ደግሞ የሚገጥም ችግር ይሄን ያክል ሰው ፍላጎት በሚኖር ጊዜና በዛ ምክንያት የመንግስት እንትን ወጪ እየጨመረ በሚሄድበት ጊዜ በሌላው ሳይድ ካልቀነስከው ፍላጎቱን የዋጋ ንረት ያመጣል። የዋጋ ንረት ደግሞ በጣም የሚጎዳው ዝቅተኛውን የማህበረሰብ ክፍል ነው። አንዱ አጠቃላይ ፍላጎታችን እንቀንስ፣ እናቅብ፣ እንጹም በተወሰነ ደረጃ እስኪ እንቀንስ የምንለው የሚባለው ይሄ በሌላው በአጠቃላይ ማህበረሰቡ በተለይ በድሃው ማህበረሰብ ላይ እንትን የበለጠ ጫና እንዳያመጣ ነው። ኢኮኖሚው ላይ መንግስትም ከውጭ እነኝን ነገሮች እያስመጣ ያለው ስንዴውን ምኑን እዛ በታችኛው ማህበረሰብ በዚህ ምክንያት ከፍተኛ ችግር ውስጥ እንዳይገባ ነው። ሶ የተቀናጀና የተቀናበረ ስራ ነው እንትን ማድረግ ያለብን። ግን በአጠቃላይ የባህሪ ለውጥ የሚጠይቅ ጊዜ ነው። በድሮ ባህሪያችን በፊት በነበረው የአኗኗር ዘይቤያችን ዝም ብለን ብር ስላለን ብቻ እንቀጥላለን የሚል የህብረተሰብ ክፍል ካለ ለህብረተሰቡ ያለውን ኃላፊነት እየተረዳ አይደለም ማለት ነው። በዛ ህብረተሰብ ትከሻ ላይ ነው ገንዘብ እየሰራ ያለው፣ በዛ ህብረተሰብ ትከሻ ላይ ነው ሀብት እያፈራ ያለው።